ወደ ሊቀጵጵስና ሹመት ሲመጡ ከአባነት ወደ አቡነነት ሲሸጋገሩ መንፈስ ቅዱስ እጁን ከፍ አድርጎ የመረጣቸው ብፁዕ አባት ናቸው። አካለ ምጥን ሰማይ ጠቀስ ልብ ምሉ አሞገስ ብፁዕ አቡነ አብርሃም። ቤተክርስቲያን በባህሪዋ ንጽሕት ናት። ቤተክርስቲያን በባህሪዋ ቅድስት ናት። የመሰረታት ቅዱስ ስለሆነ የመሰረታት ንጹህ ስለሆነ እንከን ስለሌለበት ቤተክርስቲያን በጠባይዋ ይህ ጉድለት አለባት የምትባል አይደለችም። እንከን የለሽ ናት። አሁን ቤተክርስቲያን ትልቁ ፈተናዋ ወዳጆች፣ ልጆች፣ አለይታዎች በመትላቸው ወገኖች ነው እየተፈተነች ያለችው። ብቻ እንደው አባ አብርሃም የሚባል እዚህ ግቢ ስራ አስኪያጅ እንዳይሆን የሚለው በጣም ይወራ ስለነበረ ከዛ በኋላ ሰኞ ማታ ወደ መንበረ ፓትርያርክ ጠቅላይ ስራ አስኪያጅነት መጡ። አመጣጡ በጣም ደስ ይል ነበር፣ የተለየም ነበር። አሁን የጠቅላይ ስራ አስኪያጅነት ማዕረጉ የሚፈራ ጠቅላይ ስራ አስኪያጁም ምን አሉ የሚባል ሆኗል። አመጣጡን ቢነግሩኝ ደግሞ ደስ ይለኛል። እኔን ሀር ለብቼ እየተኮነሰነስኩ የሚያይ ሰው በአቋራጭ ቤተክርስቲያኒቷን ፈትኖ እዚህ ውስጥ ገብቶ እንደፈለገ ለመኖር የማይቆፍረው ነገር የለም። ፈተናዋ በሁለት የተከፈለ ነው እንደተባለው፣ ከውስጥና ከውጭ። ሁልጊዜም ፈተና ካለ ከውስጥም ከውጭም ሊኖር ግድ ነው። ይሄ ደግሞ የውጩ ዝም ብሎ ዘው ብሎ አይገባም። እሳት ሆኖ ይፈትናታል። መዶሻ ሆኖ ድንጋዩን እንደሚያፈራርሰው እሷን ከናቷ ላይ ሆኖ ለማፈራረስ ይታገላል። ሰይፍ ሆኖ ቆራርጬ ልጣልሽ ይላታል። የሚታየው ጥቅማ ጥቅሙ ነው። ስለዚህ የውስጥና የውጭ እየተናበቡ ነው። ከዚህ ቀደም የፈተኗት አሁንም እንደዚያ ነው። የመጀመሪያው የውስጡ ነው። ለዚህ ነው አሁን ሲኖዶስም እኮ የውስጣችንን ፈተና ቤትም ቤትም ብለን ካልዘጋ ነው ለውጩ አሳልፎ ይሰጠናል። ራሱ የውስጣችንንም ይለያየናል፣ ይከፋፍለናል። ከብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊው እርሶም የጠቅላይ መንበረ ፓትርያርክ ጠቅላይ ስራ አስኪያጅ ሆነው ሲመረጡ በጸሎተ ማርያም ተደግሞ ዝቅ ብላችሁ ነበር የተቀበላችሁት ኃላፊነቱንም ሹመቱንም። እና እንደው እሳይ ስለት የሰመረ የሚመስል ነበር ሲባል ስለሰማሁ ነው እንዲያብራሩልኝ ነው። ጥሩ ነው በእውነት ከሆነም ሲመት ፍቅር ላላቸው ምኞቱ ላላቸው እሳይ ስለት የሰመረ እንዴት ናችሁ? ይሄ እግረኛው ሚዲያ ነው። ተክለ ሃይማኖት አዳነ ነኝ። ሼር እና ሰብስክራይብ ማድረግ ማስደረጉ ከናንተ ይጠበቃል። ከአንድ አመት በፊት ኢትዮጵያ በሰው ሰራሽ ቀውስ ስትታመስ፣ ኢትዮጵያ በተፈጥሮ ንጹህ ስትታወክ፣ ከሰማዩ ንጉስ መፍትሄ፣ ከሰማዩ ንጉስ ምህረት፣ ከምድራዊውም መፍትሄ ይመጣ ዘንድ በይድረስ ለንጉስ በይግባኝ ለክርስቶስ መልእክታቸው እናቃቸዋለን። የመንበረ ጵጵስናቸው መገኛ ከተማ የውብ ዳሯ ባህር ዳር ከስማቸው ቀጥላ ስለምትነሳ ለከተማዋ ሌላ ድምቀት ነበሩ፣ አሁንም ናቸው። ደግሞ ከአንድ አመት ወዲህ ወደ መሃል ሀገር መጥተው የመንበረ ፓትርያርክ ጠቅላይ ስራ አስኪያጅ ሆነው የመሃል ሐሳብ ይዘው በኑ እንምጣ መልእክታቸው እናቃቸዋለን። በርግጥ መቼ የኛን ሐሳብ ይሰማሉ የሚሉ ሰዎችን ቅሬታ አልፈው አይደለም። ወደ ሊቀጵጵስና ሹመት ሲመጡ ከአባነት ወደ አቡነነት ሲሸጋገሩ
መንፈስ ቅዱስ እጁን ከፍ አድርጎ የመረጣቸው ብፁዕ አባት ናቸው። አካለ ምጥን ሰማይ ጠቀስ ልብ ምሉአ ሞገስ ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ሥራ አስኪያጅ የባህር ዳር ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባልነቱ ተጠብቆ ከዚህ ቀጥሎ ብፁዕነቱ እያልኩ የምጠራቸውና እኔ ከእናንተ ጋር ነን እናንተም እኛን ንሰሉ። ብፁዕነቱ በጣም በጣም አመሰግናለሁ ለል ነበር ያው ግብሩም የብፁዓን ስሙም የቅዱሳን ከሆነ ሰው ጋር ፍት ሆኖ አይመሰገንም ባይሆን ደስታን ነው መግለጽ የሚቻለው ሲባል ሰማለሁና እድሉን ስለሰጡኝ በርሶ ደረጃ ካለ ሰው ፍት ስለቆምኩ በጣም በጣም አመሰግናለሁ ብፁዕነቶ ቡራኬው ይድረሰኝ እግዚአብሔር ይከብርልኝ። ያገኘሁት ቤተክርስቲያን በብዙ ፈተና በተወጠረችበት ወቅት ነው። ደግሞ የዚችን የቤተ ክርስቲያን ፈተና ለመፍትሄዎችም ደግሞ ደጋግሞ በመምጣት ምእመናንን አይዟችሁ በማለት በቤተ ክርስቲያን አመራር ደረጃ ካሉ ከፍተኛ አባቶች አንዱ ዋናው ሆነው የመንበረ ፓትርያርክ ጠቅላይ ሥራ አስኪያጅ ሆነው ነው ያገኘሁት። ደግሞ በዚህ ነው ሰሞኑን በተለየ ደግሞ ምናቀውት የቤተ ክርስቲያን ፈተና በዚህ ወቅት የበዛው ለምንድን ነው? የውስጥ ገፊ የውጭ ምክንያቱስ ምንድን ነው? የቤተ ክርስቲያን ከሚለው ልጀምር ብፁዕነቶ። እሺ። እሺ እግዚአብሔር ይስጥልኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሁሉ አስቀድሞ ለወልድ እግዚአብሔር ቅዱስ ፈቃዱ ሆኖ እለቱን ሰዓቱን ባርኮ በዚህ ሰዓት እንድንወያይ ስለፈቀደልን ክብርና ምስጋና ለርሱ ይሁን። በመግቢያው ስለኔ ትንሽ ገነን ያለ ነገር ቢሆንም እግዚአብሔር ይስጥልኝ ይያልኩኝ የምችለውን ስጠኝላለሁኝ እስከመጨረሻው የሚያድርግልኝ አሜን ብዬ እንትንላለሁ። ወደ ጥያቄው ቀጥታ ከመግባቴ በፊት በእግዚአብሔር ቃል መነሳት ደስ ይለኛልና የተወሰኑ ደቂቃዎችን በእግዚአብሔር ቃል እንደገባ ፈቃድ ጠይቃለሁ ከጥያቄው እጭ እንዳይመስል። ኢታይተት ቃለ ጽርቅ ማፉየ ለግሞራ ስመቶ ከልኩ በኩነኔካ በፍርድህም ታምኛለሁና የእውነትን ቃል ካፌ ፈጽመህ አታርቅ። መዝሙረ ዳዊት መዝሙር 118 ቁጥር 43 ላይ ደግሞ አለው ኢታይተት ቃለ ጽርቅ ማፉየ ለግሞራ ስመቶ ወከልኩ በኩነኔካ በፍርድህም ታምኛለሁና የእውነትን ቃል ካፌ ፈጽመህ አታርቅ። መሪያችንም ሰሪያችንም መነሻችንም መድረሻችንም እውነት መሆን ስላለበት ባንደበታችን ብቻ እንደፈለገ ምንናገረው ቃል ሳይኖር እውነትን ብቻ እንድንናገር ባንደበታችን የፈለግነውን ያምርልናል ይስማልናል እሚለውን ሳይሆን ይሻክርም ይጎራብጥም ይመችም አይመችም እውነትን እንድንነጋገር እግዚአብሔር ይርዳን ላለው ቅዱስ ዳዊት ምርጫው ይሄ ነው። ካንደበቴ የእውነትን ቃል አታርቅ። ዛሬ ብዙ አንደበቶች ከእውነት ርቀዋል ከእውነት ተለይተዋል። ብቻ ይህንን ብንል ይስማልናል ይህንን ብንል ተወዳጅነት እናገኛለን ይህንን ብንል ተሰሚነት እናገኛለን ይህንን ብንል ተመልካች እናገኛለን የሚል አቅራቢውም ተናጋሪውም የመጠላለፍ እና ለምንም የማይጠቅም ለሀገርም የማይጠቅም ለወገንም የማይጠቅም ለሃይማኖትም የማይጠቅም ብዙ ወሬ የበዛበት ዘመን ስለሆነ አንደበቴን እግዚአብሔር እንዲያዝዝበት እውነትን ብቻ እንድናገር ስለእውነትም ተላላኪነቴን በቸርነቱ በሰዎች ዘንድ አስተማሪ የሆነ ተልኮ እንዲኖረኝ ቅዱስ ፈቃዱ ይሁንልኝ ብዬ በዚህ ቃል ወደ ጥያቄ እገባለሁ። የቤተ ክርስቲያን ፈተና ከውስጥም ከውጭም ግፊቱ ለምን በዛ ነው? እንግዲህ ቤተ ክርስቲያንና ፈተና ተለያይቶ አያውቅም። በመጀመሪያ ከተመሰረተችበት ጊዜ ጀምሮ ቤተ ክርስቲያንና ፈተና
ተለያይተው አያውቁ ምክንያቱም ከፈተና ብዙ ክብር ስላለ ከፈተና ብዙ ውጤት ስላለ ማይፈተን ያልተፈተነ ነገር የቱም ሊደርስ አይችልም ወርቅንም ወርቅ ነው የምንለው የከበሩ ጌጣጌጦች ውድ ነገር የምንላቸው ሁሉ ካፈርነት ከጭቃነት ከደንጋይነት ተፈተነው ነው ወደ ወርቅነትም ሆነ ወደ አልማዝነት ወደ እንቁነት የሚለወጡት ምክንያቱም ፈተና ካለ በእሳት ነው ለዚያው ቤተክርስቲያንም ከወርቅ በላይ ወርቅ ስለሆነች ከእንቁ ከአልማዝም በላይ እንቁ አልማዝ ስለሆነች በንጹህ ደሙ መድኃኒታችን ኢየሱስ ክርስቶስ የመሰረታት ስለሆነች ሲመሰረታትም ደግሞ በኃይል በጉልበት በስልጣን ሁሉ ነገር በማንበርከክ በሰውሰውኛ አስተሳሰብ በአለም ውስጥ እንደነበሩት ወደፊትም እንደሚነሱት ነገስታት ሳይሆን በፍቅር ላይ ሁሉ ነገር ይያለው እንደሌለው በቃልም በመናገርም ባለመናገርም ሁሉ ነገር እንዳልነበረ ማድረግ ሲችል እንደማይችል ብዙ ጸዋትወ መከራ ተቀብሎ የመሰረታት ቤተክርስቲያን ነች የሾመላትም አልጫውን ዓለም እንዲያጣፍጡ በዚህ ዓለም ያሰማራቸውም ቅዱሳን ሐዋርያት ከአምላካቸውና ከአምላካችን ከጌታቸውና ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ በተማሩት መሰረት እየተፈተኑ ነው ቤተክርስቲያንን ያስፋፋት ያለሟት ያሳደጓት በዓለም ውስጥ ትልቅ ቦታ እንዲኖርዋት ያደረጉት አልጋ ባልጋ ይሄዱ አይደለም ይሄንን መጀመሪያ መለየት ያስፈልጋል ለዚህ ነው ከመጀመሪያው መታመት ጀምሮ እስካሁን ድረስ አንድ ወቅት ፈተናው ከፍ ሊል ይችላል ሌላ ወቅት ደግሞ ጤናማ የሚመስልበት ጊዜ ይኖራል ይሄ ቤተክርስቲያን ታሪክ ምን ማረው የሚያስተምረን ነው ታሪካችን ስለዚህ በዚያ ሁሉ ግን ትልቁ ቁም ነገር ፈተና ለምን ተፈተነች ሳይሆን እንደ አባቶቻችን ፈተናውን ለማለፍ ጽናቱ አለን ወይ ብርታቱ አለን ወይ ጉልበቱ አለን ወይ ኃይለ መንፈስ ቅዱስ በእያንዳንዳችን ህይወት አድሮ እንዲሰራ ፈቃደኞች ነን ወይ? እሱ ይሰራል። የማይሰራበት ጊዜ ስለሌለ ትናንት በአባቶቻችን አድሮ ይሰራ ዛሬም ይሰራል። ባደረያ ግን ይፈልጋል። ሰሪ ግን ይፈልጋል። አቤት ባይ ግን ይፈልጋል። ስለዚህ ቤተክርስቲያን ከፈተና ተለይታ አታውቅም። ስትፈተን ኖራለች ፈተናውን ያለፈች ከዘመናችን ደርሳለች። ፈተናው በሁለት የተከፈለ ነው እንደተባለው። ከውስጥና ከውጭ ወልጊዜም ፈተና ካለ ከውስጥም ከውጭም ሊኖር ግድ ነው የደሞ የውጭ ዝም ብሎ ዘውጉላ ይገባ መጀመሪያ የውስጥ ፈታኝ መኖር አለበት የውስጥ ፈታኝ ማደግ አለበት የውስጥ ፈታኝ በውስጧ በደንብ አርጎ ሊፈትናት እስከሚችል አቅሙ ድረስ ተመሳስሎ መኖር መቻል አለበት ያንን ፈታኝ ያዘ ደሞ ከውጭ ሆኖ ፈተናውን ያቀርባል ስለዚህ የውስጥና የውጭ እየተናበቡ ነው ተዚህ ቀደም የፈተኗት አሁንም እንደዚያ ነው ራሷ ቤተክርስቲያኒቱም ፈተና ስለሆነች ዝም ብሎ ፈተና ብቻ አይደለም የሚመጣባት እሷም ፈታኝ ናት ይሄንን ነው ማወቅ አለብን በየኔ ማምነው ምክንያቱም ለዓለም አትመችም ከዓለም ጠባይ ጋር አብራት ይሄድም ትፈተናለች እንደ ልቤ ልኑር ለሚል ሰው ጾም ለምኔ ጸሎት ለምኔ ቆሞ ማደር ለምኔ ይሄ ሁሉ በቃ ይሄ ጣጣይ በዛበት ነገር ለምን ይበልጭ ጠጥጭ ደስ ብሎኝ እግዚአብሔርን ማመስገን ባለብኝ ሰዓት አመስግኜ መኖር አለብኝ ለሚለው ፈታኝናት ቆማ ሄደር ትላለች ጸልይ ትላለች ጾም ትላለች ስገድ ትላለች መጾም ትላለች ራስን ብቻ ተውደድ እንደራስ ሌላውን ውደድ ትላለች ይሄ የማይመቸው ዓለም ለሱ ፈተና ነች ይልቁንም አሁን በዓለም ዙሪያ በዓለም አሁን ከሚሰራው አንጻር ምክንያቱም ተፈጥሮን ረስቶ ከተፈጥሮ ውጭ ሰው ክቡር ሲሆን ክቡርነቱን ረስቶ እንስሳትን መሰለ ተብሎ በቅዱስ መጽሐፍ እንደተነገረ ሁሉ በእንስሳዊ ጠባይ የሚሄደው ትውልድ በስቷል። ከተፈጥሮ ውጭ የሰዶማዊው ጠባይ የሌላውም የሌላውም ጠባይ ይህንን ትፈትናለች ቤተክርስቲያኒቷ ነውሩን ታሳየዋለች ማንነቱን ታሳየዋለች በማንነቱ ተነቅፈዋለች በማንነቱ ትዛለፈዋለች ትገስጸዋለች ስለዚህ ትፈትነዋለች ይፈትናታል እየተፈታተኑ መኖር ማለት ነው ፈተናው ከውስጥም
كوتش يتنيا وسيبل تلبس النتو فتنا لأند سو لأند تقام أدعانو يتلونو برا برا ومي بالو يوستونو ويس يوتشون لاني يوست يوست فتنا نو كبارو وست لاي فتنا وقال لكوانا يوتش بدم كلا بدم كلا منم يهون يتفضل لقونا غير الدجس يوستو فتنا غير عندنا تمساسلون يبيس أساويان من لا تقول له يبيس أساويان التاريخ ما متأتي تجلا يبيس أراويان من لا تقول ما متأتي تجلا فريساويانون سدوكاويانون نزني مساسلوت بيتا كريستيان مت فتنو كزمان بلو إس كزمان حدس يوستو فتنو عنو كبارو يا يوستو فتنا عنو يوتشون بركفتو أنقابتو ناقبا إني كذي هاللو من قدون أساجي هاللو ترجعون أساجي هاللو جماريهم يوستونو من قرأت أراجيهم يوستونو أملاكاتهم يوستونو يوتشون دوم أكبرو فرتون منور كذي أجن مجري أساجين يندي مالندي وده ميلو إلا وطننا هايلون قلبتون دي أساجي جلال سلازي يوست فتنا عنو ميبالتو بيتا كريستيان كات انتم جمرو كوستنو فتنو عتلوكو لما سالين بل كريستوس ناسال لفو لمستت يمجمري وانا ونا أسال لفو لمستت يوسنو راسون بغنزل يشتو يودا كور ليلو جيليو بوهالاني يمتا بالا دولو بالا سيفو بالا قمدو يمتاو بوهالانو مكنا يادم من قد عملكا جايدا من قد ما عملكت بجايدا اندايس ساساتو يهينو بلو ميتا قمم يوم بسيب بودا جنت سلازي كل جزيم يوستنو مفراتم متاقلم عند لمادرقم متعارم چگرو لمفتاتم متعارم يوستنو لازينو قاون ندب السالي هون سينو دوسات جنن مانساتن چلان يوست فتناني متابت كازي اوهالانو يوچكو يقبو بقلاقين نتم لمنم انديهون انديهون يوچوهالاني يقبو يمجمرا يوستونو لازينو هون سينودوس مكو يوست اتشينن فتنا بيتم بيتم بلن كالزقانو لوچو اسالفو يساتانال راسو يوست اتشينن ميلي عينا لي كفافلنال كما كفافل كما كفافل ودالهون درجة كمدرس كقدادا مندن ميبالي شالال جمدادا يبالالار نزو بيون ترو نبر باي جماعة در جرو نبر بدن بتاتكوز ومن تبلو جن زم بلو تكادادو تبتاتسو ليلانا غر كم بيهون يعني نوندو تدرارتون بيهون تجمع دادون بيهون بلوسو تيتشالنو سلزين دمنم بلن استكاكلن عند مهون اللبن ايالا سينودوسو اميتا قلو يوستون فتنا لما استكاكلنو يوستون فتنا لما لفنو يوستون فتنا كاللفنو يوجو بتعام تران كاللان عندنا مجبيه له زرعون يتعطر جبي لزوم دمو يجبي وعطره منعمله بتشاسهون بالإلكتريك زرعون بيتعطر بس يازلوا ميجابا إلا مارل ميجابا بيتنا ببرو بتش ببرو لما جبات دمو برن يوم أفكارنا مكفت مشال النبات لازم تملك أبيتا كريستيان فتنا كتنت جمره إسكهون درس تلاقيتو أتم معك بيزمناتو عندنا تشو يا راسة جون هنا وتوه يدلوا، أهون سنتم نتوه يدلون، ببزوش ميكون ترمون نتوه يدلون، يجوا تأسير يجوا تأسيرنا، عندن دوزا وتشيلنا، يجوا بالرزة، يجوا بالكلا، يجوا الدكمة، يجوا نتعطلة، بدأ كم أقول يجبا، عندن نتني يات أفايرة، ياتلوك فتانا، وتوه يدوم يلا يلا تم بدام كلاه، أبوه ميلوتنا كار كلاه، كتلات يا راسين تبكانه. كوداج تلات جن أنت تبكي وداج هندي تترات روال عم بيتا كريستيان تلقو فتنوا وداجوچي لجوچي عالي تاوچي بمتلاچو وغنوچ نم يتفتن جالجو سلزي يوستنا يوچ فتنا يغنان يالو يزامد اللو يتنو يبسال يوست فتنا يبسال يوست فتنا كتداكما يوچو بزيولك يداكما يعني يتا يهلو فتنا سنلقن بس من تقصاتي يهون بزونته قدم سلا ورق سلا ألماز بيتا كريستيان يفتنوا بزا ألفو هي ورق جيت عندما يهونه هلو بيتا كريستيان بزا ألفانو جيت يهونه شو وادوني بيتا كريستيان سيجلسو كزيه دعم كزيه ما أدنو يا متات يبيتا كريستيان فتنا سنجلسو ما أدنو بسات مجا بكفتني يا بريجر مكاتلو
መቀጥቀጡ ቀዳዳ እንድስኪበጅለት ሁሉ ድረስ አለ ቅርጽ ሁሉ እስኪወጣለት ድረስ ያ የፈተናው የቅጥቀጣው አይነት ነው ቤተክርስቲያን ውስጥ ማሁን ያለው ፈተና የቅጥቀጣው አይነት ምን ምንድን ነው ብዙ ነገር መዘርዘር ይቻላል እስኪ ሊተወሰነው ለምሳሌ ነገር አንዱ ፈተናው ነው ወያወጽው ሰማእኩ ክፉስ ማውጣት ቤተክርስቲያን በባህሪዋ ንጽህት ናት ቤተክርስቲያን በባህሪዋ ቅድስት ናት የመሰረታት ቅዱስ ስለሆነ የመሰረታት ንጹህ ስለሆነ እንከን ስለሌለበት ቤተክርስቲያን በጠባዩዋ ይህ ጉድለት አለባት የምትባል አይደለችም እንከን የለሽ ናት ግን ስም የሚያወጡ ሰዎች ስም እንዲያወጡ ደግሞ ለስሙ ምቹ የሆኑ ሰዎች በውስጧ ሲገናኙ ይሄ አንዱ ፈተና ነው እሳት ይሆናል ይሄ እሷ ንጽህት ናት ወርቁን ለማግኘት ንጹህን ነገር ለማግኘት ነው አይደል ያ ሁሉ መከራ የታየው እሳቱ ምኑ ቤተክርስቲያኒቱን ለማግኘት ያልሆነ ስም መስጠት ያንን ስም ደግሞ የሚቀበል የሚያሳይ እውነት የሚያስመስል ከውስጧ መገኘት ጠባይዋ ባልሆነ አገልጋዮቿ እኔ አገልጋዩዋ ውስጧ ላይ ሁኜ በሷ ስም ተጠርቼ በስሟ ክብሬ የሷን ስም የማይመጥን የሷን ክብር የማይመጥን ስሰራ ስራ ስሰራ ስገኝ ይዛ ጊዜ ለስማውጩ ምች ሆናለሁ ለኔ በተሰጠኝ ስም ጠባዩዋ ያልሆነዋ እናቴ ቅድስት ቤተክርስቲያን ሌላ ስም ይሰጣታል አንዱ ይሄ ነው ፈተናው ሁለተኛ ደግሞ ጥቅማ ጥቅም ፈላጊው ቤተክርስቲያን ከማንኛውም የተሻለ ሀብት አላት ማለት እንችላለን ሀብቱ በቆሳቆስ ምን ወሰደው በሰው ኃይል ምን ወሰደው በብዙ ነገር ብዙ ኃይል አላት ብዙ ሀብት አላት ምልህት ናት ሁለመናው የተስተካከለላት ናት ስለዚህ ያንን ጥቅም ፈላጊው ደግሞ ያንን ጥቅም ከውስጥ አለ ለምሳሌ ቆሳቆስ መንፈሳዊ ህይወቱን አይደለም ቅድስናውን አይደለም በውስጧ ዝብኖር ቆሳቆስ አገኛለሁ ምክንያቱም እነዚያ ይዋሃኑ ንጹሃኑ አስራት ወኩራታቸውን ለቤተክርስቲያን ይሰጣሉ ገንዘባቸውን ለቤተክርስቲያን ይሰጣሉ አልፎ ተርፎ ከዚህ ዓለም እንኳን በመወት ሲለዩ በኑዛዜ ሀብቴ ወራሼ ቤተክርስቲያን ናት ብለው ለቤተክርስቲያን ይሰጣሉ ይሄንን ፈላጊ ክፍል አለ ያንን ለማግኘት ሲል መጠላለፍ አለ ማለት ነው አሁን ይሄ ቤተክርስቲያን ጠባይ አይደለም ቤተክርስቲያን ሁሉም ልጆቿ በእኩልነት አብረው እንዲኖሩ ነው ተካፍለው እንዲኖሩ በመስጋና እንዲኖሩ በመረዳዳት እንዲኖሩ የተቸገሩን እንዲረዱ እጓለማውታ እንዲያሳድጉ ጧሪ ቀባሪ የሌላቸውን እንዲቀብሩ እንዲጦሩ ቤተክርስቲያን ብዙ ነገሮች አሏት በጎችን ግልገሎችን ጠቦቶችን እያለችን በመትናገረው መልእክት አደራ ያለበት ግን ከዚያ ይልቅ ሁሉ የኔ ይሁን የሚለው ስም ያሰጣል ስም እንዲሰጠው ራሱን ይጋብዛል እሚያየው ሃይማኖቱን ወይም ቅድስናውን ንጽህናውን ሳይሆን አይኑ ያለ እዚያ ጥቅማ ጥቅም ላይ ነው በሆነው ነገር ገብቶ ያንን ለማግኘት ይፈትናታል እሳት ሆኖ ይፈትናታል መዶሻ ሆኖ ድንጋውን እንደሚያፈራርሰው እሷን ከናቷ ላይ ሆኖ ለማፈራረስ ይታገላል ሰይፍ ሆኖ ቆራርጭ ልጣል ይችላል እሚታየው ጥቅማ ጥቅሙ ነው በሌላ መልኩ ደግሞ ስልጣን ምክንያቱም ድሮ ድሮ አባቶቻችን ተሾሙ ሲባሉ አይ እኔ አልችልም ዋቀጅ ይሆናለሁ እንጨት ሰባሪ ይሆናለሁ ጫኛ ወራጅ ይሆናለሁ አገልጋይ ይሆናለሁ እንጂ ለዚህ በቂ አይደለም ብለው ተገደው ታስረው ተለምነው በጸሎት ነው ያንን ስልጣን መንፈሳዊ ስልጣን የሚቀበሉት አሁን እሱ የለም አሁን በአቋራጭ በተለያዩ መንገዶች ባለስልጣን ለመሆን ሁሉም ፈላጊ ሆኗል ወደ እውነት ቃል ስንገባ ይሄን ነው የእውነትን ቃል ካንደበቴ እንደው አታረቀብኝ ነው ይሄው ቃል ካንደበታችን እንደው አይሆንም ማለቱን ተውት እንዴት እኔ ሰው ስለሌለኝ ዘመድ ስለሌለኝ እንዲህ ስለሆንኩኝ በቃ እንዲሁኝ እንዲወድቄ ነው የሚለው ምክንያቱም ራቀ ማለት ነው ይሄ ትልቁ ፈተና ነው ለቅድስት ቤተክርስቲያን ለምሳሌ አባቶቻችን በዚህ አንበቡ ቢባሉ እንደዚህ አርጎ አንድ ሰው አትሮንስ አንብብ ቢሏቸው አአ እኔ አላነብም አፈኮል ታፋኔ ዲዳኔ አንተ አንብብ ብለው እንደዚህ ነው መጻፉን የሚያቀርቡት ያባቶቻችን ትምርት ይሄ ነው አሁን ደግሞ ትልቁ ፈተና እንዴ እኔ ይያለው ነው አንተ ምታነብ እኔ ይያለው ነው አንተ ምትሰብክ እኔ ይያለው ነው አንተ ምታስተምር አይታቸው አጣውቁም አሁን አባቶች በቃት ያላቸው የወንጌል አርበኞች ሰባካያን አሉ ብራክ ያደርጋሉ ተብሎ እኮ ነው ቁጭ የሚሉት አስተማሪ ሌላ ነው የሚሆነው
مكنياتو من الاستمر بايو بزو سلوانا اهون لم دوت عباتو اتش معي قدي لن قدي لأسو استمر اني بارك عن لورو ملوت لمن فتانا هون سلم انتا انا فتانا كواركم كأنكم كليلهم كليلهم كوارك انبالنا نوسد كبروم كمداوم ودا تاتشكا ودا لا انتن بلوت يوحس فتانا اللبات مكنياتو يسلطانو يتكما تكمو يفلاغوتو يمنيوتو دمو يكبرون بزاو لك دمو كو كبروال كبر سلالات بيتا كريستياني توا أباتو تشاتشن ناتو تشاتشن أسكبرواتني نورو زارين بيون النسو تاربو ونمقباتشو يميلو النسو تاتمتو ناتتاتشو يميلو النسو تاراكوتو نالبساتشو يميلو النسو يتاراو ناغروساتشو ناتتاتشو يميلو ناتو تشاباتو تشالبر يتاكونا سنسو منورنو هار لبسو سلزي يهنن إنين هار لبسو يتاكونا سنسو يمياي سو باكو عراج بيتا كريستياني توان فتنو ازي وستقبتو اندفل لغا لمنور ما يكوفرونا غريل ايه دوم اهون من تفتن فتنا ما يبال مكودو نتو كيرنكو بتاهم تندش فتنانو اهون ينگر فتنانو كو بيتا كريستياني توان لبات كزي اسيالف يسرات فتنان لبات كزي اسيالف الفو الفو انبلو دو كدرو انصار نو كدرو انصار يموت فتنا الفو الفو نيان اي اهون ما لجبسو نتو فتنا وست يلم يالكو ايدن نسسرين تكتل اشي ينديو قلطيانوس زمن فتنا يانصصرن بنوسد كزي اغارا سنانصصرو ياهونو فتنا تنش فتنا نو ياهونو فتنا مناكبدو مناغزفو يسو لجوش نصانت بتسبكبت بتنغربت عالم بمولو يسو لجوش مبت تطبقو منور علبت يميل يمدرك يادبابي هونو بمينغربت لمن يميل انجي قدم مبلوكو بمنكوراكور مفچت علاين يايي بمغاز متلتل علاين يايي كاراويت غارا حزب تسبسبو حزب انجي اندشماقق يمتاغ يمتاغل نغر الله كزي غارا نو نزصرون زاري لاي كايينو زاري راسو يزغننال بعالم زوريا زاري راسو منناو نغر نو كاغراچن جمرو سلازي فتناون اند فتنا سنايو كتنانتنا غارا يزاريو تنش نو امي بزاو ينغرو فتنا نو ينغرو فتنا نو نزصر نو نجي زاريون فتنا يلم يالكو ادل اهون ود سلام جبتن سلام يسفن فكر عندنت يسفن شجر وجد تغبابتن النور ود ميل يتندردرن نو ماشي اسو نو منطبقو ماشي منغدون شرق يارغو هيناون بزي بزي تشي بيتا كريستيان فتنا لي بيتا كريستيان براسو فتنا نات يالوين ود منبره باترياريك تقلاي سراس كياجنت متو امطاطو بتام دسيل نبره يتليم نبره اهون يتقلاي سراس كياجنت ماارغو اميفرا تقلاي سراس كياجوم منالو اميبال هونوال امطاطون بينغرو يدمو دسيلنيال ለየት ያለ ስለነበረ ዜናም ሆኖ ነበር እንደ ሌላው ጊዜ በ3 አመት ተጠብቆ በማነባለ ሳምንት የመጡ አይደሉም በጣም ከበድ ያለ ፈተናም የነበረው ሹመቱን ሐላፊነቱን አቀባበሉ ራሱ ለየት ያለ ነበር እንዴ ስለኔ ብዙ ጊዜ ማውራት ደስ አይለኝም እስከ ተጠየቅኩ ድረስ በግርድፉ ለመናገር ሞክራለሁ በመርጫ ተቆማ ውስጥ የመጀመሪያ አይደለም ከዚያ በፊት ሁለት ጊዜ ያህል እጩኝ ቀርብ ያለው በጣም በትንንሽ ድምጾች ወድቅ ያለው በትንንሽ ድምጾች ምንድነው መስፈርቱ ምንድነው መለኪያው ምንድነው ምኑ በሚለው ትንንሽ ድምጾች ሲሉ ያጡት ነው ያገኙት ነው ትንንሹ ያገኙዋቸው እሺ አንድ ጊዜ ግልጽ ለማድረግ አንድ ጊዜ 4 ድምጽ አግኝቻለሁ እሺ አንድ ጊዜ 12 ድምጽ አግኝቻለሁ እሺ እንዴት ታጨው መስፈርቱስ ምን ነበር? በምን መስፈርት ወደኩኝ? እኔም ጥያቄ ስላልሆነ አንስቼው አላውቅ። አንደኛ ያለ እግዚአብሔር ፈቃድ ማንንም ወደ ምንም ሊመጣ እንደማይችል አምናለሁ። ሁለተኛ ደግሞ እኔም በግሌ በፍላጎቴ ስልጣን ፈላጊ አይደለሁም። ይሄ ለመጽደቅ አይደለም። ማይመረዋት እግዚአብሔር የሚያውቀው የኔ ምነት የተሰጠችኝን ሥራ አሸንፎ መኖር ብቻ አቃቢም ያድርጉኝ ተበቃም ያድርጉኝ ከተመረጥ ቤት ጀምሮ ጓደኞችም አሁንም አሉ መነጋገር እንችላለን ምንድነው ምኞት ይገለጻል እኔ በሰጡኝ ሰባኪ ይበሉኝ ከቻልኩ እግዚአብሔር ቢፈቅድልኝ ተበቃ ይበሉኝ ከቻልኩ ዝሩ ዝሩ ማገለግለው አንዱን እግዚአብሔርን የሰራው ስም ነው የሚለያይ እንጂ
በቤተ ክርስቲያን እስከተሰማራው ድረስ ውትድርናዬ አገልጋይነቴ ለእግዚአብሔር ነው። ሥራ ምርጫ የለኝም። ስለዚህም ከመጀመሪያው ጀምሮ እግዚአብሔር እንደኔ ዝም ብሎ አየር ባየር ያሳደገው የለም። በሰው አይደለም። ማንንም እኔ ነኝ ያሳደግኩት የሚል ካለ ይምጣ። እግዚአብሔር ያደረ አባባቶች ዝም ብሎ ለምን ይሄን እንዲያናደርገው ለምን እንደውም አንሞክረው እየተባልኩ ነው ሳድግም የመጣው። እስቲ እዚህ እናድርግና አንሞክረው ወደልቅናም ሲሄድ እስኪን ሞክረው ተብሎ ነው። ወደ አውራጃ ስራ አስኪያጅነትም ሲሄድ እስኪን ሞክረው ተብሎ ነው። ኮልፌ ጉለሌ እንጦጦ ቀጨኔ ሰርቻለሁ አውራጃነት። ወደ ሰንበት ትምህርት ቤት ማደራጃ ሲሄድ የዚያ ጊዜ አይ ይሄንን አንተ ነህ የምትችል ተብዬ የዚያ ጊዜ ብቻ ተሹሚያለሁ። እና ወደዚህም ደግሞ ሁለት ጊዜ ወደቅኩ። በሶስተኛው ባሁኑ ማለት ነው ወሬዎች በዙ። ግማሹ ምን አድርገህ ነው እንዳትገባ ትልቅ ትግል አለ የሚል ይነግረኛል። ግማሹ ደግሞ አደርሃን ዘንድሮ አትቀርም ይለኛል። ብሉኒ ከእናንተ ጋር የለውም ደም የመጨረሻው አስተውሳለሁ ለመቤታችን የግንወት መቤታችን ቀጥታ ነው ትችያለሽ። ሄድኩኝ በአለዚያ ዋልኩኝ ባህር ዳር ቀዳሜ ቀን ሄድኩት። ቀዳሜ ዘው ወደዚያው ሰኞ ይመጣል ሲባል ስጠበቅ አልመጣው። ምክንያቱም እዚህ ምርጫ ውስጥ ላለ መግባት ነው። ብዙ ወሬ ሰምቻለሁ። ብዙ ነገር በቃ አይምሮዬን ነክቶታል። ይሄን ያህል ምንድነው ምን ማስፈራውስ ምንድነው ማሰጋውስ ምንድነው እንዴ ብቻ እንደው አባ አብርሃም የሚባል እዚህ ግቢ ስራ አስኪያጅ እንዳይሆን የሚለው በጣም ይወራ ስለነበረ ከዛ በኋላ ሰኞ ማታ ለሶስት ምናምን ጉዳይ ላይ ሩብ ጉዳይ ላይ አንድ ሁሉም አባቶች ከዛ ፊት ደውለውልኛል። የት ነው የቀረ ተሎና ተሎና አያ ለመጣ ጨርሱ። ከዛ እንግዲህ እንዴት ቀራችሁ ሁለት አጀንዳ ሶስት አጀንዳ ነው የሚባለው። ምርጫው እየተካሄደ ማለት እዚህ ገና ሲኖዶሱ ስብሰባው ሳይልቅ እርሶ ባህር ዳር አቋርጬ እጃለሁ። እሺ እና ጨርሱ የቀራቹ አጀንዳ ሁለት ሶስት ነው እንደሰማሁት። እሱን ስትጨርሱ ሌላ ጊዜ መጣለሁ ለፊርማ መጣለሁ አሁን ግን አልመጣም አልኩኝ። መጨረሻ እንዳባት ደውለው የሚባለው እነት ነው እንዴ አለኝ። ምንድነው ሪዛይን ቋንቋውን እንዳለ እንደወረደ ነው የምናገረው። ሪዛይን አድርገ ካሎ ከዚህ ጥፋ ተብለ ነው የጠፋ እየተባለ ነው እና እንዴት ትጠፋለህ አለ። እኔ ያው ማን ነው ሪዛይን አድርገ ጥፋ ያለኝ? ይሄ እናንተ ወሬ ነው። ጥፋም ያለኝም የለም። እንዴትስ ደግሞ በሃይማኖት የጥፋስ ተብዬ ጠፋለሁ? አንገቴን መስጠት ካለብኝ ዘወታው ላይ ሰጣለሁኝ እንጂ ይሄ ከእውነት የራቀ ስለሆነ በፍጹም አልጋ። እንግዲያስ እውነታው የሚወራው እሱ ነው። ያማ ባይሆን ትመጣ ነበር አለ። እልክ ያሰኝ ከዛ በኋላ እንዴ ውሸት ሲደጋገም እውነት ይሆናል። ባህልም ወደ ሃይማኖትነት እንዲለወጥ አይነት ነገር። ስለዚህ ከምሽቱ ለሶስት ሩብ ጉዳይ እንደነገሩኝ ደወልኩ ባህር ዳር አየር መንገድ። እንደምንም ብለ ነገ ማክሰኞ በጠዋት እንድትሰደኝ ነው ያልኩት ያንን ሰው። ከዚያ በኋላ ጠዋት ሰው ላክ ተባልኩ። ተላከ። ትኬት አገኘሁኝ። 6 ሰዓት እዚህ ደረስኩ። 8 ሰዓት ተኩል ላይ ገባሁ ለስብሰባ። ብዙዎች ተደናገጡ ሲያዩ አይመጣም በቃ ተብሎ ስለነበረ። ከዚያ በኋላ አለፈ ማክሰኞ ተሰበሰብ። ረቡዕ ነው ወይ ማሙስ እንደ ቀኑን እሳሳታለሁ ማስተዋሻን ስላለ ያስኩኝ። የምርጫው ሰዓት ደረሰ እና በዚህን ጊዜ አይተነው ማናውቅ ድርጊት አይተናል። በሲኖዶሱ ደረጃ እውነት እንደሆነና ምን እንነጋገረው አይተነው ማናውቅ። ምክንያቱም ለመመረጥ የሚፈልጉ እነዚያን ለመመረጥ ደግሞ አስመራጭ መሆን ስላለባቸው ብዙ ዥምብሮች ነበሩ። እንደው በቃ እኔ አይነት ነገር የማይጠበቅ ማይታሰብ በሲኖዶስ ደረጃ ያ ሁሉ እንዳይስተናገድ የለም ተስተናገደ። ከዛ በኋላ አስመራጮች እጩ አድርገው ሲመጡ የኔም ስም አለበት። ከዛ እንግዲህ ምርጫችን ስውር ነው፣ በግልጽ አይደለም። ማን እንደመረጠ አይታወቅም ማንን እንደመረጠ አይታወቅም። ትንንሽ ወረቀት እንደዚህ አይነት ወረቀት ትሰጣለች። እዚች ጋር እገሌ ተብሎ ያችን ነው የሚሰጥ ጠቅልሎ። ስለዚህ ምርጫው ተካሄደ በከፍተኛ ድምጽ። ልክ በሁለት በአራት ድምጽ በ12 ድምጽ ይወደቁት እንዳደቁ። አዎ በከፍተኛ ድምጽ አለፍክ ተባልኩኝ በአንደኝነት።
دنگچ آلا اونا تولا من نگر زلزی آهای ترو بیه کلف والا اینی لولتنیو اتلالا فلی اینی آل چلو لولتنیو من نبرو بیزیو بسو آبونا کلیم دوس بیش اینی آل چلو مکنی آتوم کاغمی والای عندنا زي جمبر كل بزوج سر على أبادوش بزوج هول لا يجوم تأكل تال لا يجوم بقول تاني هذا رجع كاتي أنا لا تمان سر على جل بيتون إفارو على هني إن بيت راسو فارو على هذا ريو يالو كم كون دليلو ثلو بيجي وده على راسو كاتي أنا ميرو نبني أكمل مرة على بيجي سلم على سب كمان نشكل كون بزوج من نعكر جلالو بابادوش أي بابادوش حساب بتأنت نشونا يمكن رشة زكتة نومانين سلام موك يلال شل أي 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 تبالة لولا تنيا جزيم تنا قبله مكره سوى استورم وانا من عمل سب مكره ستتو تتو على تبيين إجابات إنجني مرات ونيم بيجي أدل جن إخزاير دمو كاميرا إنزين كذا ولا إن بين جابلو ميت يني درش أي دل ستتعزز ما تعزز مكنيات مسيح ميراسون مكنيات أكروال يونا سميرا سون مكنياتا كروال مكنياتو شاوات ومبزالر زند كزاوالا يتازس كونت زاستا قبل عامين ولا ودفيت مهيد بجانو يانو عمد عدي عقباب كبسو عبونا بيتروس يكدوسينو دوس وانا زعافيو رسوم يتقلي منور بارتال تقلي سراس كياج خونو سي مراتو بس اللو تماريم تدغمو زك قبلا چونا بريتا قبلا چوت هلا فينتو نمشو ماتو نمنا لو سيسلت يسمر مي مثلنا برسي بار سلا سماونو دي ابرارو لي ترونا بونت كهنم سيمت فكر لالاچو منيوتو لالاچو سيسلت يسمر لي مثلاچو يچلال الفرد باچو اندنيا دمو ሁለታችንን موك يمناገረው سيسلت يسمر سايሆن يمنچلو ادرگلن يمنوقسبتن سايሆን يمنمسگنبتن بيتا كريستيانين يمن ناس وقصبتن سايوان يمن ناس مسكنبتن يكزايرن كبر كف كف يمن نادر قبت انديوان لكبروك اناتن يوچونن عاكم قلبت نروان اندن نسارا باباتو جاچن تمرت ايه تمرتا عالوان ايه كاباتو جي سيوارد سيوارد يمتان ايه با يكزيو ما يدر قبت مكنيات كالي كمان نانشي بلو كمتا بجان لكن لا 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 سوچن دیگه مسئله چه بیتار گمو اخیراونه تو نیگلات الله چه کمالت وسط کار سو براسو حساب نمیاسه و براسو متن نمیاسه و لمن اینه نسب که یه مواجهت حل چلیم و ام لیلان کسلان تیام لگوال چلیم یه نیم هنر یه بسو آونه پیتروس است ساسب گن کبابو چاچن به تمارنو بگداموی هدگاچن بگداموی سراتاچن راسن زک کادر گو تبیس مجمع ره کرستوس تلات نیم مانده مکل نیم بلو تنتظر ارتومكم هي بكرستن نهيوت وست تنشن ناتنا بكرستن نهيوت وست إني أنسالله أنت تبلت عنده قدم سن النجاجر عندك ويانون كبرت جاتن تمرتبة من نساته زك قبلن بكردو سن نتاجو بكردو سنو دو سفيت سألو تمارم تسألي ولنا أجزاهم دمو يونتنا يلب عملك سلهونا اسكهون درس اندسوا سوين يوسايون سوچن دمی آدرگود، سوچن دمی کافرود گرگود، سوچن دمی تال مطلم، دمی کافتو تو باي سايون، صبح چرند نتو تابگوزي آدرسوند. سلزیه، یه سوچ استاد ساسه بینجی یه نست ساسه بینجی. سوند تو ودمن مرا پاتریاریک تقلص راست کیا جنت بزیم انجام تو برگید یه لفم تاریک سلوهونه، آمد آتولای تیکی وتم انيم درگمو يه نيت ملكتم ممبر رسالت و سلام ما يكونو ودو حالي مجلس كوتنجي إلا تاوي وقت تاوي كدايو شيء بتكريسيان الناس وزن جاي دلهم ودو أنو نعكر سمعت أهون ودار لبعت يمن ورا باتير كتاك ليس راس كيا جنات إن كيا زبو حالا بزو كونت أج النادمو بتكريسيان يتعدو يتعدقو بجيتو تشين ما تف مملس مكتات النزي النزي سراو تشين النسرو مسر الجوم مر الجوم مالين يجعلهم
بليلا بكل دغمو بتلا يدمو قدم غنزب سلطان يبي تكريسيان فتنا نو سيلو ينبرا يمنبرا باترياريك يتللق ممريوچو ساينكو تلقو ببوليتيكاو عالم اديس ابوان مقطاطر تلقو يسلطان ماكل نو منچ نو اندميبالو كله በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ደግሞ የአዲስ አበባ ሀገረ ስብከት ላይ የቤተክርስቲያንን መዋቅርም ሆነ ስልጣን ለሚያስ ትልቁ ነው ተብሎ ይታመናል። ሀብታሙም ትልቅ ፐርሰንት የሚያስገባውም ሀገረ ስብከት አዲስ አበባ ሀገረ ስብከት ነው። እሱ ላይ ያመጡት ለውጥ ዋና ዋና ክፍሎቹን በሌላ ቀይረዋል። እዚ ዋና መንበረ ፓትርያርክ ደግሞ በዋና በዋና መምሪያ ያሉት እንደውም ከጠቅላላው ሀገረ ስብከት የባንድም በሌላም የተፈናቀሉት እዚህ ተሰብስበው ያለ እዛ ያለውን ነገር አንስተዋል። ምን ነው ቅጠልቅጠሉን ግንዱን ከላይ ሳይነኩ የሚል ጥያቄ አንስች ላነሳ ፈልጌ ነው ብጽነቶ። እግዚአብሔር ይስጥልኝ። አንድ እምነት አለኝ እኔ። አንድን ሰው ስለታማ ብቻ ስም ስለተሰጠው ብቻ ብድግ ያደረጉ ከዚ ያለህ ከዚ ወጣ ከዚ ወረድ ከዚ ወደቅ ማለትን አለም ያንዳንዳቸው ነገሮች መዳሰስ አለባቸው መጨበጥ አለባቸው። በምን ምክንያት ይሄንን ሰው እየቀየርከው ለምንስ ከደረጃ ዝቅ አደረከው የሚል ህግ አለ። ህግ ደግሞ ትልቅ አይልም ትንሽ አይልም ሁሉንም እኩል የሚገዛ ነው። የዚያ ጊዜ መስሎኝ ነው ማለት አልፈልግም። ከተጨው ከሆነ በዚህ ምክንያት ከተጨዋለሁ ምክንያቱ 1 2 3 አሳድገው ከሆነ በዚህ ምክንያት አሳድገዋለሁ ማለት መቻል አለበት። ያ በሌለበት ዝም ብሎ በአመት ደረጃ ንጉስ በግንባቸው ይታማሉ እንዲሉ ማይታማ የለምና አንተም ትታማለህ ናወጣ አንተም ትታማለህ ናወጣ ብል ከባንስ ጋር ሰራለሁ ከባንም ጋር መስራት አልችልም። ስለዚህ ያንዳንዱ ነገር እየዳሰስ መሄድ አለበት። ቅጠልና ግንዱን ለመለያየት አይደለም። ቅጠሉ ሲረግፍ እኮ ባዶ ግንድ ነው ጥላ የለሽ ነው። ግንዱም ከወደቀ ቅጠሉም የለም። ሁለቱም ቅርንጫፉም ግንዱም ተያያዥነት አላቸው። ምናልባት ነፋስ ቅጠሎቹን ሊበጣጥሳቸው ሊጣላቸው ይችላል ግንዱ ይላል። ስለዚህ ነፋስ ሆኖ የሚበጥሰው ቅጠል የሚበጥስ ቅጠል ካለ እንደ ነፋሱ ወንጀል ይሰራው ወንጀል ይሰራው ኃጢአት አመላክቶ እዚያ ጋር ሲያደርሰን አዲስ አበባ ተነስተዋል። አዲስ አበባ ላይ ከላይ እስከታች ነው ቀያሪ የተደረገ በዋናነት ያሉት በሙሉ። አንደኛ ዙር አጣሪ ልከናል፣ ሁለተኛ ዙር አጣሪ ልከናል። ከዛ በኋላ በአስተዳደር ጉባኤ ከዚህ እየታየ በቋሚ ሲኖዶስ ያስተዳደር ጉባኤ ውሳኔ ታይቶ እየጸደቀ የተፈጸመ ነገር ነው። የመጨረሻ የማጣሪያ ማጣሪያ እስካሁን አላለቀ። ከዚያ ይልቀቁ እንጂ ከደሞዝ አልታገዱ ከደረጃ ከዚያ ቢለቁ ሙሉ በሙሉ ይመጥና ይመጥን ቢባልም እዚህ ቆዩ ተብለው አሁንም እየሰሩ ነው ያሉት። ያን ደግሞ ያላጠፉት ካሉ አላጠፉም ተብለው በመሰል ነው ተብለው ወደዚያኛው ወደሚመጥናቸው ቦታ ላይ አዲስ አበባ ይሆን ወደሚመጥናቸው እንዲሄዱ ያጠፉ ካሉ ከደረጃም ዝቅ እንዲሉ የሚቀጡም ካሉ እንዲቀጡ በወንጀል የሚከሰሱ ካሉ እንዲከሰሱ የመጨረሻ የሰነ ስርዓት ኮሚቴ ተዋቅሮ አሁንም እየተጠና ነው። ጊዜ እየወሰደን ምክንያቱም ሰፊ ስለሆነ ያም ደግሞ ዝም ብሎ ሳይሆን በመረጃ አንድ ሰው አጥፍተሃል ሲባል ምን አለ ያይመርመር ነው። ወደ ጠቅላይ ቤተ ክህነቱ ስንመጣ መጀመሪያ ያንዳንዱ ነገር መፈተሽ መቻል አለበት። እኔ ከመጣው በዳሰስኩት መጠን እንደተባለው በጀት የማጠፍ የማስተካከል አላስፈላጊ በጀቶችን የመቀነስ ተስማምተን በሆነ ባልሆነው ለምሳሌ አበል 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 እየተባለ ባበልስም ከሆነ ይሄኮ ቤተክርስቲያንን አይመጥንም የሃይማኖት ስራም አይደለም ይሄ ሌላ ድርጅታዊ ማዋቀር ይሆናል። ይሄኛው እንዴት አይታችሁት ነው እውነት ነው ተሳስተን የመጣጠፍ አለበት። ይሄኛው እንደዚህ ይሄኛው መውነት ነው እየተመካከረን እየተማመን ነው እየሰራን ያለ ነው። ያጠፉ ሰዎች ደግሞ ሲኖሩ ጥፋታቸው ይታይና ይከተላል ነገም ይቆ ያቆምም እኮ እኔ አይደለሁም ደሞ ብቻዬንም አይደለሁም። እዚህ ቤት በዘልማዱ አንድ ሰው ዝም ብሎ እንደፈለገ ያወርዳል እንደፈለገ ይጥላል እኔ እሱን አላምንም። ኮሚቴ ያለው ለእያንዳንዱ ለእድገት
كوميتي علو لكتر كوميتي علو إيان داندو نگر دمو لاتفاعتو آتني كوميتي تو آقرون كزيام تايتونو إنجي ودر كوت اللاو تبلو بس ميت زملو اندفد لغمت عالمان سات هاتي آتمنو نورمنو بلي لامل كوت أفاتن يمقاهونو بيگين بيتا كريستيان بيتا كريستيان مهونو نفرسا كواتي عبسا ميل سمار اللي اللات النات كننورو كننورو لجوجوان قف دقف عدرقا موغد ياللبتن عصو قدا عانستاك عدسان دم التيزاتشو كلو نور ياللباتشو سوچ كالو كزي نور راكو مجمرا يتمرتما نور ياللبت كزي كفو لماد كزي كفو حاسساب تاليو قدي اللاتشوم منا قلق قلات بيتا كريستيان قدمن دالكوت بباهاريو نزهيتنات قدستنات السوان ما يمتن سرا نياقل غيوچوا مسراتي اللبنم يلوكونم دمو راساتشنن كدرو وچوا باتوچاتشن غار كانس عصرنو زارينيا بكنتوت بدلوتنو من نورو يقدمو وچو منم ناقر بيتا كريستيان ساتك فلاتشو بقراش انجارا بكوشورو باتري بفنوها يچنن نات قدس بيتا كريستيان عقل غلوات قدسوا قربوال كريستنان ستوال فتو قبروال ليك أونتو أنجت روك أشوا أنجت أشوا تتابعكو يعلم سنتيم ليك أونتني يتركو نزج بيتا كريستيان أشجع غيره لين يادم مزاري بمنجست مسرابيت علومي بالو على سلطاناتي ما يعني يوتن دموز يعنينه كيفيه نال سلزج قديلا تومودا نفسك إن الملاس يتابعل يتمامر نعمت درسنال عند عمت عزلفنا كذيبه على يالله دموهن ودا أبي تتميكر بباتشو مسرى أبي تتلقي تكرت ستني جسران أبي تتميكر بباتشو سمين ميسات أشو سوتش ميالك سو باتشو ولا إنديت لمن يهني حال تنا قاعرن زيجا شجر كالة أهونم مني ما تعلم مين بقى يا لمادو كفو لماد كسوتش على كا كمالتنا زلزي كفو لماري على كا كوندمو إيجين إيجات أران إيجوسن نعم كنا غوريا من هي البدالة أنا أكيدا تشنس كهون إجالين تتو إجالين مياسنيا كيدا ليرن يسره وتعبي عندك زيت أشوار دهل عندك زيل أيوس دهل شجرو يالله بتنو ميمران إني فضل جنو كلاي نجمر ويسكت أشبلن مرت أنا وزايون شجرو يالله بتلاي إني دالن شجرو يميملك كتر النجار مفتي لمستت رد النادر قالن هنا تويل يا دي سبعة جرسوكتكو سلطانو የተወሰኑ 3 4 ክፍሎች ናቸው እኔ ራሴ አዲስ አበባ ገረሰው ከተን በተወሰነ ስለማቀው ይሄ ነው ነገር ግን ቃለ ጉባኤ ላይ ከመፈረም ያለፈ ስልጣን ሁሉ የሌላቸው ይሄ ነው ስልጣን ተብሎ ሁሉ ያልተሰጣቸው ሰዎች ናቸው ጎርፎ አብሮ ይጣራረጋቸው ይሄ እንደው ከሌሉና ሁን ምን ሰርቶ ምን ቀይሮ ምን ሙስና ተቀብሎ የሚል ጥያቄ ሁሉ እኔ ራሴ ጠይቄያለሁ አልተመለሰልኝም እስካሁን አዎ ለተጠየቅ ትችላለህ ግን ጥያቄህን በማታውቀው ነው ፍርድህን በማታውቀው ይሆናል ولكن عند هاتيات سيسرى هاتيات سروان دسيون شفان سجالا تساتا فيالا اساتا فيالا بابالا موكشتانا تنمسا مونو سلزي زرعك باب زنجر وشالو عند دالكو نزوان سينورو نجا يكرتا دموزاتون على تمون راباتو من لاتو سويتلو كواتاتانا سنجي ሊያገኙ የሚገባቸው ጥቅማጥቅም የከለከላቸው የለም ይያገኙ ነው ግን እየተጣራ ነው ይዛ ግዜ ንጹሃኑን ንጽህናቸውን ተነግሯቸው ተሰብኮላቸው ተዘምሮላቸው ወደፊትም ትልቅ ቦታ የሚይዙ መሆናቸው ታማኝነታቸው ተመስክሮላቸው ይሄዳሉ ካሉ ስንት ይኖራሉ ወደፊትም እናየው ነው ስንት ናቸው ወደፊትም እናየው ነው በቁጥር በርግጥ በጅምላ አንዳንድ ጊዜ እንደዚህ አይሆንም የሚባል ነገር የለም ከምን ጋር አይተገኘህ አብረተ ወገጥ እንደሚባል ላጣን ይወረደ ለጻድቃን እንዲሉ ስተቶች አይኖሩም እዚያ ላይ ይልል አይደለም እሱን ነው ማጣሪያም ውስጥ ለሶስተኛ ዙር አሁን ወደ ማጣሪያ ገብተን ይያየ ነው ያለ ነው እሱ ነው አንድ ጊዜ ብያለሁ ብያለሁ የሚባል ነገር አይደለም ከተሳሳተኩ ተሳስቻለሁ ይቅርታ ማለልበት ነገር ነገ የለኝም ከተሳሳተ ደግሞ ያ ሰውዬ ከስተቱ እንዲታረም እስካሁንም እኛ ምን ለምነው ብዙዎቻቸው እንደውም ለንስሐ እንዲገቡ ነው እኛ ለማናችንም ነገ እንደ ህግ በአገሪቱ ህግ የሚያስጠይቅ ብዙ ነገሮች ሊኖሩ ይችላሉ አንዳንዶች ላይ ስለዚህ እዚያ ከመድረሱ አብይ ተክርስቲያን
በጥፋቱ ሰው አምኖ ወደናቱ ወደናት ቤተክርስቲያኑ ቀርቦ አጥፍቻለሁ ማለትም አንድ ጽድቅ ነው የመጀመሪያው ማዳን ነው የኛ ሥራ መኮነን አይደለም ጠልፎ መጣል አይደለም የኛ ዓላማ ክፉ ነገርን ማራቅ ነው ቤተክርስቲያን አላስፈላጊ ስም ተሰጥቷታል አዲስ አበባ ሲነሳ ትልቁ ስም አሁን ሰው የሚሸጥበት እየተባለ ሲነገር ያሳፈራል ያው ቤተክርስቲያኒቱ ያውም ደግሞ የሁሉም ማህጎረ ስብከት አራያና ምሳሌ አልባሽም እሱ ነው አጉራሽም እሱ ነው የችግር ዳራሽም ሀገረ ስብከቱ ነው አዲስ አበባ ሀገረ ስብከት ያዘው ጠንካራ ጎኑ በጣም ትልቅ ነገር አለው ስለዚህ በጥቂት ሰዎች እንግዲህ አሁን ያሉትን ይያልን አይደለም ያለፈው ወሬ ነው ይያወራን ያለ አዎ ባለፈው የተወለወጡት ነው ያሁኑን ገና መናው ይሆናል ወደፊት ስለዚህ አዲስ አበባን ያህል ሀገረ ስብከት እንዲህ አይነት ስም ይዞ መንወር ስለሌለበት ይሄ ይጣራ ነው ምክንያቱም ብዙ ሰዎች ተንገላተውበታል አዎ ወደ ሱስ ከመምጣቴ በፊት ይችን አንድ ነገር ነግረውኝ እንዲያልፉ እነዛ ተነስተው አሁን እነዚህ የመጡበት አሁን ያለውን አይደለም ያሏቸው አመራሮች አሉ አሁን አዲስ አበባ ሀገረ ስብከት እነሱ የመጡበት መንገድ የተቆለፈ ነው ቤተክርስቲያን አስራት በኩራት ሲሆን ከታች ካጥቢያ እስከ መንበረ ፓትርያርክ ተሰበስባለች ሰራተኛ ሲሆን ደግሞ ከታች አጠራም እዚህ ድርጅት ያለ ይሄን ያላማት የሰራ ይሄን የተማረ ስም መጥቀስ ብቻ ነው እንጂ የቀረው የተወሰኑ ሰዎችን ብቻ ወደዛ ለማምጣት የሚመስል መስፈርት ነበር የወጣው መስፈርቱን እኔም ስላየሁት ማለት ነው ዘርስትልኝ ምክንያት ለሚፈልግ ሰው ምክንያት ጠፍቶ ያውቃል ምክንያቱም ለምን እግዚአብሔር እንደዚህ ፈጠረ ብሎ ከመከራም ያለ እንደው ትዝም ይለኝ ካበው ቢሂድ ሰውየው ደክሞታል ሾላዝ ስርም ሆነ ዋርካ ስራ አርፋል እንበል እና ሲያልፍ መሬት ላይ ትልቅ ዱባ አይቷል ከቀጠል እንግዲህ ቀጠል ነው ዱባ ማለት ከቀጠል እና በጣም ትልቅ ነው አረግ ነው እና ሾላውን ደግሞ አየሁ ዛፉን እግዚአብሔር እንደምን እንዴት እንደዚህ ያደርጋል ለዚህ ለቀጠሉ ለሐረጉ ትልቅ ፍሬ ለትልቁ ዛፍ ደግሞ እጅን ትንሽ ነገር እንዴት ይሰጣል ብሎ መፍረድ ጀመረ ይላል እግዚአብሔር ባንድም በሌላ መልኩ ሊያስተምረው ስለፈለገ በነፋስ አይል አንዱ አይሾላ ፍሬ ተወድቅና ግንባሩን በሎ አፍንጫውን ትለዋለች እሺ እግዚአብሔር ይቀርበልኝ ይሄዱባ ከላይ ቢሆን ኖሮ እንግዲህ እኔ የለሁም ነበር ስለዚህ ማንም ሰው ሊፈርድ ይችላል እውነታው ግን ምንድነው ብሎ መጠየቅ እሺ ቤተክርስቲያን በበጀት ነው የምትመራው አንደኛ አዲስ አበባ ያሉትን ወደዚህ ስናመጣ ምናመጣቸው ወደዚህ ነው ወደ አጥቢያ አይደለም እንለካቸው ወይም ከሰራ ውጭ አይደለም እናደርጋቸው የመጨረሻ ውሳኔ አይደለም ስለዚህ የሚመጡበት ቦታ ማግኘት አለባቸው በጀታቸውን ይዘው ነውና የሚመጡ በጀት ያለው ሰው ነው እዚያ የሚተካ በጀት የሌለውን ሰው ከየት አምጥተ የትስ ታስቀምጠዋለ አጥቢያ ላይ ያለ ለዚህ ነው ክፍለ ከተማ በጀቱ እዚያው አዲስ አበባ ሀገረ ስብከት የተያዘ ነው ጠቅላይ ቤተ ክህነት ጠቅላይ ቤተ ክህነት ያለ ነው ሀገረ ስብከቱ ክፍለ ከተማው አዲስ አበባ ማለትና ጠቅላይ ቤተ ክህነቱ በበጀት ይወራረሳሉ ስለዚህ በጀትን ከበጀት ለማጣቀስ የተደረገ እንጂ ከታች ያለውን አይደለም ከታች ያለው ህግ እኮ ሰርተናል ዝም ብለን አይደለም ህግ አለ መመሪያ አለ የሰራተኞች የሚመለከት ህግ ቤተ ክርስቲያኑ ቃል አዋዲው ያንን መሰረት ያደረገ ቅዱስ ሲኖዶስ የወሰነውን ውሳኔ ተግባራዊ ያደረገ እንጂ እንዲብናደርግ ይሻላል ብሎ ጠቅላይ ቤተ ክህነትም ዝም ብሎ በልቦለድ የሰጠው ውሳኔም አይደለም ትልቁ ነገር ከዛ በኋላ በጀትን ስንወስድ እንደ በጀት የመደረግ አለበት ከዛ ዕውቀትስ ሚዛን መሆን አለበት ከዕውቀት ጋር ስነ ምግባርስ በሚዛን ውስጥ በመስፈርት ውስጥ መግባት መቻል አለበት ክህነት በዚያ ውስጥ መግባት መቻል አለበት ብዙ መስፈርቶች ወጥተዋል እነዚያ መስፈርቶች ከተዘጋጁ በኋላ በእነዚያ መስፈርቶች ደግሞ የሚያወዳድር ለእያንዳንዱ በየሥራ መስኩ ዝም ብሎ ያንዱን ወደ አንዱ አይደለም ያቋቋሙን መምህር ቅዳሴ ቀድስ ብቻ አይደለም ሊቀድስ ይችላል ግን የቀዳሹን አቋቋም መምህር ሁን ልለትሎ አትችልም አቋቋም መምህሩ ቀዳሽም አቋቋም መምህርም ሊሆን ይችላል ቀዳሹ ግን ቀዳሽ ብቻ ሊሆን ይችላል ስለዚህ በየሙያ ዘርፉ ሁለቱንም ያዙ ካልሰየ ሁለቱንም ከሚያዙ ከሌሉ ደግሞ ለዚያ ቦታ ማን ነው የሚመጥነው አስተዳደር ነውና ማን ነው የሚመጥነው የትኛው ነው
هنام كنادي علو تقال بزي مسفرت يتوهد درونجي اغلي ناغلي نالين تولاد علو انكوان ليلو نالين يميلبت اني مريتا بيجي تكمت كوت تتعرتو عالكو دكو دبدابي بسماتشو صفية لملاك اسكاك عرابة بتدرس علاو قاتشوهم سوچ دبدابي مسصفم علاو قاتشوهم اسكاك عرابة بتالكوين دبدابي كاس عفكو بحالا بيانس هيدو تمدوال اندي يتنيو چوناتشو ببال مللن يبا قاتشوه عمتو لنينا لياتشو لتواوه قاتشو مماري عمل استبية انيم يووه قاتشو كزفوالا زابير بن يووه ينن مولو حالا في النتي ستاناتشو ايدي يكترن نينتن ادغت كوميتي بغارة يوم دمو كولو ميون وزي بيت بزو سموش سلالو بزو سموش سلالو كزيا بزينت ملكو مدواتا كهيدنجي اغلينا اغلينا لما سنيتم ايدن لم بجيتو عطويا لين دن نوردال غابزنم بجيتو ليو ليو بوتاوش لي ان دن نورد عالغابزن امي غابزن اسكا كفلا كتانا درس بچانا برا كزيا كهولو مياغنينا اتشون كزي بيتم ككفلا كتانا هون كهاجر سبكتم ياغنينا اتشون مدبنا شي سنتو بتاما مسجنا لو بجي عدس كاتريا بدنامت انرو عدس بجيتنا برمن فترة يادغمو يالتها زبجيت بيتها زبجيت سلالي اللا بجيت ياللون سو كندغمو ودادران عمتنال بتام قلسنو بزينيو عدس عباها غرس بكات قدم مسيدر صوبان السطوان نوان ناكفل تفصم تفناقل يتبالو بزو يتقرأي تولاج كوقتاوي بوليتيكا غار يتلنك تأسرا جون ياتو يتفناقلو يازنو بزووش نبارو النزيخ اني ماك اچو راسو ودسرا يتمدلسو بزو عالو اندو تككلن يا قطرو يهني هل تفناقلو يهني هل تمدلس يميلو اجيلا يقطرو انقوان باينور بطان بزو يتمدلسو اندالو ايچالو بيانس بيانس دغمو مفناقلاچو غف اندهونا ببيتا كريستيان برسو بمنبره باتيا يتقلي سراسكي اجي درجا اقوام تيزوال يهم ياسدست هونو كنسوم ياگنيوت منلاش هونو ياله የተፈጸመው ግፍ ፈጻሚዎቹ ግን ምናልባት የቦታ ለውጥ ሊኖር ይችላል ገብርኤል ይነበሩ ወደ ልደታ ሄደው ሊሆን ይችላል ይሄ ያላስደስታቸው ሊኖር ይችላል ከሞላ ጎደል ግን ወደ ቤተክርስቲያን መዋቅር የተመለሱ በመመለሳቸው ደስ ያላቸው አሉ። የፈጸሙባቸው ሰዎች ላይ ግን ፍትህ ሲሰፍን አላዩም። ይሄ እንደ ቅሬታ ሲነሳ ያለው በተጎጂዎቹ ለፍትህ ግን እነሱ ስራ ከመመለስ ይሄን ያደረጉ ሰዎችን ስራ ከመንሳትና እዚህ ቆይ ከመላት በዚህ በዚህ ምክንያት በዚህ ህግ ተጠየቃለ የተባላለ ወይስ የታሰበ ዘርስተል ይተፈናቀሉ በጣም ብዙ ናቸው እንደው በግምቱ ሳይሆን በአነጋገር ለማዳችን አለ አይደል ከዚህ በላይ በመንለው እና 500 በላይ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህናት በአስተዳዳሪነት በጻፊነት በቁጥጥርነት በቀዳሽነት በአዋዳሽነት ይነው ኃጢአታቸው ሳይባል ታገደዋል ተሰነብቷል እነሱ ለመመለስ ቅዱስ ሲኖዶስ ካንድ ጊዜ 2-3 ጊዜ ውሳኔ ሰጥቷል ከመጣሁን በኋላ የቅዱስ ሲኖዶስን ውሳኔ ተግባራዊ ማድረግ ከመመለከታቸው ክፍሎች አንዱ ስለሆንኩኝ ሞከራናል ከሞላ ጎደል የተወሰኑ ናቸው የሚቀሩት አሁን እሱ ብቻ አይደለም ቅዱስ ሲኖዶስ በወሰነው ውሳኔ መሰረት የተቋረጠው በጀታቸው ከተቋረጠበት ጊዜ ጀምሮ ደሞዛቸው እንዲከፈላቸው እየተደረገ ነው እየተከፈላቸው አሉ ያልተከፈላቸው አሉ በዚህ ምክንያት ቤተክርስቲያናችን ብዙ ኪሳራ ውስጥ በብዙ ሚሊዮኖች ወጪ አውጥታለች በብዙ ሚሊዮኖች እርግጠኛ ቁጥሩን አሁን ለመጥቀስ እርግጠኛ ሆኜ ወደፊት ስለመመለስነት በብዙ ሚሊዮኖች አንደኛ በቅዱስ ሲኖዶስ ውሳኔ መሰረት ይከፈል ተብሎ እየተከፈለ ሁለተኛ አንዳንዶቹ ፍርድ ቤት ከሰው በስጋዊ ፍርድ ቤት ውሳኔ እየተወሰነላቸው የቤተ ክርስቲያኒቱም ወይም የሀገረ ስብከቱ ፈቃድም ጥያቄ ሳይያስፈልገው ከባንክ እንዲወስዱ የተደረጉ ብዙዎች ናቸው። ይሄ ትልቅ ስተትና ሊደረግ የማይገባው በሃይማኖት ሰዎች የሃይማኖት ሰው የሃይማኖት መሪ ሆኖ ሊደረግ የማይገባው ነውርም ነው። አንዱም ወደዚያ እንድንገባ ወደ ሀገረ ስብከቱ ቀድም የጎተተንም ይሄው ነው አንዱ። ይቆም ስንል እንብታ ስለነበረ ከጥርም ዘወርም እድገትም ይቆምና መጀመሪያ የተፈናቀሉ ሰዎች አላግባብ ወደ ቦታቸው ይመለሱ ተቀባይነት ስላልነበረው ምንድነው በሚል ውሳኔ በውሳኔ እንድናዩ የተገደደ ነው ከዚያ አንፃር ነው ብዙ ነገሮች አሉ።
لمن وساني التساتم سوتشن سرا ما مدلس ويم دموزاتشون مستات بتشا سايون ينن بدل بفصموت لاي لمن دنو فتي التسات لميلو قدبكم مدلسكت اسكاون على علقم يمجرشاون يسنه مغبار كوميتي ويم ديسيبلين بميل قانقا يمنغرلت اسو ياطرا اون مجرشوا عفاف لاي نيا من من قدم يتبالو بول بغارا بغل بتناطن بممريا تقباينت بممريا سچنت انما ناتشو يميلو اسو يتطارا نو አልተጠናቀቀም ፋይሉ አልተዘጋም ፋይሉማ ቢዘጋ ኖሮ ያለ ደረጃቸውም ዝቅ ያሉ ተጠናቀቀልና እናንተ ሳይመለከታችሁ ነው ተጣርቷል ወደዚህ ተመለሱ እናንተ ለንሳ ፈቃደኞች ከሆናችሁ ንሳ ገቡ አይ ነፃነን ካላችሁ ይግባኛችሁን ጠይቁ እኛም ደግሞ በህግ ፊት እንከሳለን ይሄ ነው የሚባልበት ቤተክርስቲያን በራሱ አሰራር ገና ነገ ይጠብቃናል አልተዘጋም አልተቋጨም ምናልባት ሰዎች በሚያሰሩት ደረጃ ብዙ ሊሉ ይችላሉ ነፃ ሆነን እንዲሆነን አንዳንድ ጊዜ ደካሞች ጥግፈለጋ ይሄዳሉ ወይ በጎጥ ወይ በቋንቋ ወይ በሆነ ነገር በቃ አንድ የሆነ ነገር ፈልገው እዚያ ተጠግተው መከራ ሲያዩ ይታያሉ ግን የማታማታ ወነት ይረታ ስለሆነ ወነቱ ሲወጣ ሁሉም ስለሚያው እኛ እዚያ ላይ ቦታም ስለሌለኝ ያንን ነው የሚመስለው የቤተክርስቲያን ፍትህ በህግ መጠየቅ ሲባል ሰማሉ በቤተክርስቲያን የቤተክርስቲያን ግን ህግ በህግ መጠየቅ ማለት በወንጀል ነው ፍትህን ውሳኔዋ እንደው ቀጭ ነው የሚባለው ቁጣቷ ምንድን ነው የቤተክርስቲያን ቁጣቷ አላት ቤተክርስቲያን አንደኛ የሰራተኞች ምትመራበት ደንብ አላት ያንን መሰረት አድርጋ በዚያ ተቀጣለች ቁጣቱ ምንድን ነው የወንጀሉ አይነት የደሞዝ የድገት የማስተንከቂያ ወዘተር ከደረጃ ዝቅ የማድረግ ድገት ስለ ምንድን ነው እሱ አንቀጽ አንቀጽ የሚጠቀስ ጋር ለንስሐ ማብቃት የሚጠቀስ ጋር ሰው ማድረግ የሚለው ነገር ይሄ ሁሉ የማይመልሰው ደረቅ ወንጀል ከሆነ ደግሞ በስጋዊ ህግም ይከሰሳል ያሱ በስጋዊ ህግ በሙስና በሚለው በተለያየ ነገር ሊከሰስ ይችላል ቤተክርስቲያን ግን የመጀመሪያው ያንን ሰው ወደ እግዚአብሔር መመለስ በማወቅም ባለማወቅም በድፍረትም በስተትም የሰራውን የሚጸጸት ከሆነ ለንስሐ ማብቃት የመጀመሪያ ሰራው ነው እንብንጃ ሲል ደግሞ ህግ እንዲያይነት ይደረጋል ማለት ነው ይሄ አሁን ይሄንኛውን በዚህ ህግ እንተነነለዋለን ለማለት ስላልፈለኩኝ እንጂ ዘላይ ሁሉም ህጎች አሉ እንደ ገበየ ክርስቲያን ሁሉም ነገር እነዚህ ህጎች አሉ የአዲስ አበባን ጨምሮ ገበየ ክርስቲያን አለ የሰራተኞች አለ የሰራተኞች መተዳደሪያ ደንብ እዚህ አለ በዚህ የሰራተኞች መተዳደሪያ ደንብ መግቢያ አለው እያንዳንዱ ክፍት የሥራ መደብ ስለማሳወቅልና ዝም ብሎ ሥራ አለ ተብሎ አይቀጠርም ሰራተኛ እንዲቀጠር አስተዳደሩ ሲስማማበት ከ15 ቀን በፊት ማስተዋቂያ እንዲወጣ ያደርጋል ይልና ሰራተኛው ይሄ ተቀጠረ ሰራተኛ ደግሞ ሲያጠፋ በዚህ አይነት መልኩ እንዲቀጣል የሚል ይሕግ አለ የሚፈጸመው የሚከናወነው በዚህ ህግ መሰረት እንጂ በግምትና በመላመት አይደለም እሺ የግል ፍላጎት ያላቸው ማህበራት የወጣት ህብረት የተለያዩ መንፈሳዊ ሚዲያዎች አሉ ወደ ቤተክርስቲያን አስተዳደራዊ መዋቅር መጥተው የተመዘገቡ ማህበራት አሉ ወይ ይሁን ተስተሰጥቷቸዋል ወይ በየአንዳንድ ጊዜ እነዚህ ሚዲያዎችና ማህበራት የቤተክርስቲያን ወኪል አንዳንዴም ደግሞ ቤተክርስቲያን አክለው ብዙ አያቸዋለሁ መግለጫም ሲሰጡ ሲከራከሩም ከቤተክርስቲያን ተወረወረ ላሉት ጥቃትም መልስ ሲሰጡ አያለሁ እነዚህ በቤተክርስቲያን መዋቅር እንደሌሉ ማቃቸው ስላሉ ነው እንጥያቄም ጠይቀው ነገ ደግሞ ዛሬ ተከራካሪ ሆኖ ቤተክርስቲያን ይሄን መልስ ሲሰጡ ነገ ቤተክርስቲያን ደግሞ የማይወክል ነገር አንድ ነገር አቋም ይዘው ቢመጡ ቤተክርስቲያን ምንድነው የምትሆነው እንዲህ አይነቶችን ማህበራትና ሚዲያዎችን ምትመራበት ምትቆነጥጥበት ይሁን ታስ የሰጠቻቸው አሉ ወይ ብዬ ነው ብዙነቶ እግዚአብሔር ስትልኝ ማህበራት ብዙ ማህበራት አሉ። አዎ በጣም በብዙ የሚቆጠሩ በቤተክርስቲያንም ያልተመዘገቡ በመንግስት ግን የተመዘገቡ ስራቸው ደግሞ ቤተክርስቲያን ላይ ይሆን ወይ አስጎብኚዎች ናቸው ጉዞ ያደርጋሉ መንፈሳዊ ጉዞ ወይ ደግሞ እንደ ስብከተ ወንጌል አቋቁሞ አስተማሪዎች ናቸው
ቤተ ክርስቲያን ከመታወቃቸው ማህበራት ይልቅ ከመታወቃቸው በጣም ብዙ ናቸው። በብዙ ነገር የተደራጁ ይህንን ችግርን በማየት ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማህበራት ማደራጃ መምሪያ ሊኖራት ይገባል ተብሎ ማደራጃ መምሪያውም በዚህ ዓመት ነው የተጀመረው የተከፈተው መምሪያውም የተቋቋመው ማለት ነው። ምክንያቱም ችግሩ ስላለ አዲስ አበባ ብቻ በብዙ ሺህ የሚቆጠሩ አሉ። ወዳያ ይጉረሰብ ከተኮረን በጣም በብዙ በጽዋ ማህበራት በዘት አርፋ። ስለዚህ እነዚህ ማህበራት እንደ መንግስት ከመንግስት ፈቃድ ጠየቁ። ግን ስራቸውን የሚሰሩባትን ቤተክርስቲያን አልጠየቋት። ቤተክርስቲያን ደግሞ ማዋቀ ነበረባት። ቤተክርስቲያን ማህበራት አሏት። ማህበረ መላእክት፣ ማህበረ ጻድቃን፣ ማህበረ ሰማዕታት፣ ማህበረ ቅዱሳን፣ ማህበረ ደናግል፣ ማህበረ መነኮሳት እያለች ከጥንትም ብዙ ማህበራት አሏት ቤተክርስቲያን በየዘርፉ በየዘርፉ። ግን ላንድ አላማ ላንድ ተልኮ ላንዲት ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን የቆሙ ናቸው ሁሉ። መሳሳብ የለም አልታዘዝም ባይየለም አላውቅም የሚልም የለም። ተናበው ነው ሁሉም የሚሰሩ ቤተክርስቲያን ከተመሰረተችበት ጊዜ ጀምሮ። አሁን ግን እንደ መንግስት ለሚቆጣጠር ፈቃድ ያወጣሉ። እንደ ቤተክርስቲያን ግን ምን አገባሽ እስከ ማለት ደረጃ ይመስላል። ምንም ፈቃድ ማይጠይቁ በዚያው ብቻ የወደዱትን ስራ የሚሰሩ ብዙ ማህበራት ስለነበሩ እነዚህን ማህበራት ለማሰባሰብ ቅድስት ቤተክርስቲያን አቅፋ እንድትይዛቸው በሩን መክፈት መቻል አለባት። ደንብም ማውጣት መቻል አለባት። መምሪያውንም ማቋቋም መቻል አለባት በሚል ቅዱስ ሲኖዶስ ወስኗል። ከዚህ ውስጥ የማህበራት ማደራጃ መምሪያው አንዱ ደንብ ነው። እዚህ ውስጥ አለ ሁሉን ያቀፈው ቤተክርስቲያን ሊጨርስ እሺ ብዙነቱ ቀጥሎ። ስለዚህ ቤተክርስቲያን ይሄንን ካቋቋመች በኋላ አሁን ስንት ማህበራት ተመዝግበዋል ስንት አልተመዘገቡም ከተቋቋመ ጊዜ ጀምሮ እንደውነቱ መረጃው የለኝም። ምክንያቱም መምሪያ አለው እስካሁን ድረስ ለኔ የደረሰኝ ነው። ይምጡ ወይም ደግሞ ይጣና ያጠኑት እንደሆነ አውቃለሁ። ሊቀባባሱ የተመደቡት በሊቀባባስ ነው የሚመረው ይበላይ ተባቂ ያሉ ሊቀባባስ። ስለዚህ ያንዳንዱ ጉድለት እንዳይኖረው ተከከለኛ ስራ እንዲሰራ እየሮጡ እየደከሙ መሆኑን አውቃለሁ። ሪፖርቱ ማልኝ ግን ስንት ማይበራት ተፈቅዷል አልተፈቀደም ወይም ስንቶቹ በጅምር ላይ ናቸው ያሉት የሉም የሚለውን እርግጠኛ አልሆንም። መግለጫዎች የሚያወጡ በየራሳቸው መንገድ የሚሉ ዛሬ ላይ ያን ሲያደርጉ ነገስ ላይ ሌላ ቢሉ ችግር ያመጣም ወይ የሚለው በትክክል ሁልጊዜም ተናቦ የማይሰራ ስራ ችግር ያመጣል። መሪና ተመሪ ተስማምተው አንድ ሆነው መክረው ዘክረው የማይደረጉ ነገሮች ችግር ያመጣል። ቅዱስ ሲኖዶስም ሳይቀር ተቃውሞ መግለጫ ያወጣሉ ችግር ያመጣል። ስለዚህ ይሄንን ደሞኛ እየነገርን ያለ ነው። እኛ ንቅደም ቤተክርስቲያኒቷ ትቅደም ማህበራት ልጆቿ ከሊቃውንቱ ጀምሮ እስከታች እስካጻው ይወጡ እስከ በርዘጊ ከፋቹ ድረስ አብረን ተናበን እንሄድ ነው መልእክቱ። ተልቆም የነው ስንል ይኖር ነው ከሆነ ጊዜ ጀምሮ በተለይ ባሳለፍነው ጊዜ እኛ ንቅደም ቤተክርስቲያን ሳትወስን ቤተክርስቲያን ይሁንታ ሳትሰጥ ሁሉም በየፊ ነው መግለጫ የሚሰጥ ከሆነ ሁሉም በየፊ ነው የይሁን የሚል ከሆነ ቤተክርስቲያኒቱ ባለቤት ይልሽ ትሆናለች። እኛ ምን ቸገራለን ተናበን እንሂድ ነው። ተናብ ባለመሄድ ችግር ያመጣል። አንደኛ ኃላፊነት የሚወስድ ክፍል አይኖርም። አንድ ነገር አንድ መግለጫ ቢሰጥ ለምሳሌ ባለፈው ማየት እንችላለን የማህበረ ቅዱሳን ሚዲያ ቤተክርስቲያኒቱ አልሳለ መግለጫ ሰጠ ተብሎ ተዘግቶ ነበር። መጀመሪያ ላይ መከከሮች ቢኖሩ ከመምሪያው ጋር ያ መግለጫ በማህበረ ቅዱሳን ብቻ አይደለም መሰጠት ያለበት በህይወቲስ መሰጠት ነበረበት። ሁሉም አንድ አቋም ይዘው ይሰጣሉ መግለጫውን። ከዚያ በኋላ የመጣውን ነገር እኛንን መቀበል ያለብን እኔ በተለይ እኔ መሪው ወይም ደግሞ ከኔ ጋር በኩልነት ያላቸው ከፍ ካለ ቅዱስ ፓትርያርኩ ከፍ ካለ ቅዱስ ሲኖዶስ አለምና በባችን ግን የተነጣጠልን እንድንሆን አድርጎናል። እንደገና ጽፈን ነው አዎ አይቻለሁ የተከፈተው በዚሁም አመስግነናል።
بليلا ملكو مغلج عيسى تولجو تشاتشن لزيش بيتا كرسيان تابق وچم من نلاح تولجو تشاتشن ناچو هون بسر لأي يالوت بمارم يبيت يالوت ونات لمن ناگر بطان عبرو ميروتو لبيتا كرسيان دننت لبيتا كرسيان سلام ليلاون ان يالوك ان يموكوز بيتا كرسيان لي يمايون نو جن مغلج عيسى تاچو تابلو اسكا هونم درس يمارم يبيت لأينا يالوت انيام بامكروم ونا بليلا ملكو تشجراتشو تتانتو يفاتو لني يالا بيتو تايا كاربنا زمالا جن تنبن على ميدا تشلي ايتونا تنبن من نير مجمريني ني مجباكي اللبي اني مروزي كوتوية كاني بيتا تشلي لا سوندي جابال فكت فراو كالكن ملكك دفركو كالكن اوناتن دفري مسرات اندال لبن يامنالو كالتنا ببنجن ولكن يجب ان يكون هناك سلازي بمولو لبندان نجاجر يدر جنال مجلج او شالتسات مالت عيد لبالفهم بزوري وشتور توال بزوري وشتور منيان دات جنيا مدرغم للالي لاسمي مستاتم انا نجزي علمان نعم بزو فتنا وشتي اسكت بل نزل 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 برغت أنيانت من ناقر ميشلو كدو سينودو سم تكورات يسات باتنا ودفت ميميسات اونو بيتا كريسيان متاو قاتشو تانعبو يميسارو بل جننت يان داندو مايبر يمرت اون درشا مرتو كاليقاون تقوبايا غارا تنات مرمر كوانا كاليقاون تقوبايا غارا هاراوي قزو كوانا كغدامات كوانا كغدامات ممريا غارا يسان متمرتبيت سلطان اوش منامنوش كوانا كسان متمرتبيتو ما درجة ممريا غارة بيزرفو كاللوت غارة إيه تنابوو بناس عناتاتشو اندي سارو فكارتساتواتشو بيتا كريستياناتشون اندي دقفو بيتا كريستيان بروان كفتانيج إيهنو كاليلوش كاعتا بيتا كريستياناتم بمارما جالالب كلا إسكتاتش سنن نابب قرلت يلب فسو منتن يالب ترتر يلب اهنوكو نگرو تقلابتو مكاري زكاريو مانو ميهنو استنقاكيوم كاعتا جالو كدوسينودوسن سيستانك ويوم سيل نجم عند كدوسينودوس دا يغبايل عند لي كانا باسات يتفتنبت غزي يله منيا ما لاوقنبت بركت ينيا ما يياز يهنال زياري مارن سلازي سوسو بسنه سراتو نديت طرت يادرك يا محبرات عندند محبرات عندند ميدياوچيم يبلاي طباقي لي كانا باسات علواچو እነዚህ የበላይ ጠባቂ ሊቀባነ ጳጳሳት በቅዱስ ሲኖዶስ የታወቁ ናቸው ወይ ሆኑ ተብለው የተመደቡ ናቸው ወይ ካልሆነስ አንድ ሊቀጳጳስ የግል ሚዲያ የበላይ ጠባቂ ሆኖ ልክ የግል ሚዲያ ያለው ሊቀጳጳስ እስኪ መስል ድረስ መሆን ይቻላል ወይ በቤተክርስቲያን እሱ ይለፈኝ እሺ ምክንያቱም እሺ አካሄድም ስለገባኝ እሺ የታወቀ የግል ሚዲያም የለኝም እንዲኖረኝም አልፈቅድም